ቀጥለን ደግሞ የምናየው ምንድነው Azure subscription ነው እንግዲህ በደንብ አንድ ካምፓኒ ውስጥ ገባችሁ Azure-ን set up አድርጉ ስትባሉ የመጀመሪያው ስቴፓችሁ ምንድነው subscription set up ማድረግ ነው okay the first thing ምንድነው የሚያስፈልጋችሁ you need to have Azure account okay Azure account set up ታደርጋላችሁ ከዛ በኋላ subscription-አችሁን ምን ታደርጉታላችሁ ለተለያየ ለምሳሌ አሁን ሲምፕል የሆነ ነገር ለምን እንደምጣና ላሳያችሁ የሚቀጥለው ስላይድም ላይ አሳያችኋለሁ ምንድነው የምታደርጉት የመጀመሪያው ስቴፓችሁ ምንድነው Azure account በአንድ ካምፓኒ ውስጥ set up ታደርጋላችሁ ኦር ለራሳችሁ ሊሆን ይችላል ይሄን አካውንት set up ስታደርጉ ግን ምን ማድረግ ትችላላችሁ በጀት መበጀት ትችላላችሁ you know what የተወሰነ 25% ዋን HR department ይወሰዳት ይሄኛውን ደግሞ finance department ይወሰደው 25% ነው 50% ደግሞ IT department ይወሰደው ብራችሁ set up ማድረግ ትችላላችሁ ስለዚህ ሰብስክሪፕሽናችሁ ምን ይሆናል ማለት ነው አንድ ሰብስክሪፕሽን የተለያዩ ሰብ ሰብስክሪፕሽን ይኖራቸዋል ማለት ነው therefore የHR 25% ከተጠቀመ በኋላ ከዛ በኋላ በላይ እንዳይሄድ ማድረግ ትችላላችሁ ብሎክ ማድረግ ትችላላችሁ ምክንያቱም HR ሊሚቱ ይሄ ነው ስለዚህ ከዚህ በላይ አይጠቀም ብላችሁ ማለት ነው አንዳንድ ጊዜ አንዳንድ ካምፓኒ የሚሰሩ ሰዎችም እንት እንዳያደርጉት ማለት ነው አቢዩዝ እንዳያደርጉት ይሄኛው ደግሞ 30% ነው ካላችሁ ከ30% በላይ አይሄድ ማለት ነው now ዋናው ቁም ነገር ግን እዚህ አንደርስታንድ ታደርጉልኝ የሚፈልገው ምንድነው when you are creating Azure account create ስታደርጉ you can set up oh the developers development subscription test ለሚያደርጉ ሰዎች test subscription the production or production subscription set up ማለት ይችላልናችሁ therefore a subscription can have a children of sub subscriptions ማለት ነው ይሃለ ማለት ነው now with one Azure account as you can see here we can have one or more subscriptions you have one account and then you have one or more subscription ይሄ ማለት ምን ማለት ነው one to many relationship አላችሁ ማለት ነው አንድ subscription ይኖራችኋል ከዛስ one or more sub subscription ይኖራችኋል ማለት ነው ይሄንን ቀላል በሆነ መልኩ ልንገራችሁ ከዛ በኋላ አንደርስታንድ ታደርጉ ኮስኮ ምንድነው የሚሰጣችሁ አካውንት ይሰጣችኋል አይደል አንድ ጊዜ ነው የምትከፍሉት ለምሳሌ እንበልና 50 ብር ከሆነ በአመት የምትከፍሉት 50 ብር ነው ከዛስ ይሄንን የኮስኮ አካውንት ግን እናንተም ተጠቀሙታላችሁ ሚስታችሁም ተጠቀመዋለች ልጃችሁም ይጠቀመዋል you guys understand ስለዚህ እንዳደርጋችሁ ምን ታረጋግጣላችሁ ማለት ነው ትሰጡታላችሁ ይሄደ ሾፕ ያደርጋል ማለት ነው of course ከዚህ ጋር ባሄድም ቅሉ ማለት ነው ይሃለን ኦር ደግሞ እንበልና Netflix-ን ብትወስዱ Netflix አሁን ምን ያረጋግላችኋል ኦ ሰብስክሪፕሽን አላችሁ ይላችኋል እና አሁን ያለኝ ሰብስክሪፕሽን አንድ ነው ግን ለልጆቼ ለምናምን ለምናምን ሰብስክሪፕሽን ሰብስክሪፕሽን set up አድርጌላችኋለሁ ማለት ነው now we can have the following use cases በደንብ አዳምጡ የመጀመሪያ billing boundary set ማድረግ እንችላለን okay billing boundary you know what ከዚህ በላይ ምን እንደሄድ ብራችሁ set up ታደርጋላችሁ አዛታይ ምን ያረጋግላችኋል billing report generate ያረጋግላችኋል invoice per subscription ማውጣት ትችላላችሁ ኦርጋናይዝ ታረጉታለ ማኔጅመንት ኮስቱን ሴት አፕ ማድረግ ትችላላችሁ HR የተጠቀመው ስንት ነው አይ ፋይናንስ የተጠቀመው ስንት ነው IT የተጠቀመው ስንት ነው ብላችሁ ሴት አፕ ማድረግ ትችላላችሁ ማለት ነው in addition to that access control boundary ሴት ማድረግ ትችላላችሁ you know what ይሄ HR ይሄን ብቻ አክሰስ እንዲያደርግ ፈልጋለሁ ብላችሁ ሴት አፕ ማድረግ ትችላላችሁ ስለዚህ access policy define ማድረግ ትችላላችሁ as a subscription level ማለት ነው then you can also manage and control access resources ሪሶርሶች አሉ ቀደም እንደነገርኳችሁ ሶፍትዌርና አዝ ሰርቪስ እንደተቀማለን ስለዚህ ሶፍትዌር አንደኛው ሪሶርሳችሁ ነው ማለት ነው ኦኬ ኢንፍራስትራክቸር አዝ ሰርቪስ እንደተቀማለን ስለዚህ ኢንፍራስትራክቸሩ አንድ አዝ ሰርቪስ ነው ማለት ነው ቨርቹዋል ማሽን እንደተቀማለን ስለዚህ ቨርቹዋል ማሽን አንደኛው ሰርቪስ ነው ማለት ነው እነዚህን ሰርቪሶች በሙሉ you know what HR ይሄንን ያገኝ ይሄኛው ደግሞ ይሄንኛውን ያገኝ ብላችሁ በፐር ሰብስክሪፕሽን ሴት አፕ ማድረግ ትችላላችሁ ማለት ነው አክሰስ ኮንትሮል ባውንደሪ ሴት አፕ ማድረግ የምትችሉበት አጀስት ሰብስክሪፕሽን ሌቭል አለን ማለት ነው ኦኬ why do we need multiple subscription ይሄ ደግሞ የሚቀጥለው ጥያቄ ነው ማለት ለምንድን ነው የምንፈልገው እንደዚህ አንደኛ ኢንቫይሮንመንቱ ሰፓሬት ለማድረግ ኦኬ ሰፓሬት አደረጋችሁት ማለት you don't worry ለምሳሌ አሁን ወደ አንድ ሶፍትዌር ዴቨሎፕመንት ካምፓኒ ብትመጡ አንድ ካምፓኒ ስትመደቡ ምንድነው የሚያደርጉላችሁ you know what የላፕቶፕ እናንተ ነው ይሄን ላፕቶፕ ተጠቅማችሁ ይሄን ሶፍትዌር ዴቨሎፕ ማድረግ ትችላላችሁ ይላችኋል ኦኬ ዴቨሎፕ አደረጋችሁት ማለት ግን ሰዎች ላይቭ ያዩታል ማለት አይደለም ምን መደረግ አለበት ቴስተሮች አሉ ኪዌዎች ቴስት ያደርጉታል ሰርቷል አልሰራም ብለው ኦኬ ሰርቷል ብለው ኪዌዎች ሲያሳልፉት ዩዘሩ በራሱ ይሄንን ሶፍትዌር እንዲሰራለት የተጠየቀው ዩዘር ደግሞ ዩዘር አክሴፕታንስ ቴስት ያደርጋል ከዛስ ፕሮዳክሽን ላይ ይለቀቃል ዩ ሲ እንዴት ሌቭል እንዳለው ማለት ነው ስለዚህ ለዴቨሎፐሮች አንድ ሰፓሬት የሆነ ሰብስክሪፕሽን ሴት ማድረግ ትችላላችሁ ለኪዩኤ ፒፕል አንድ ሰፓሬት ሰብስክሪፕሽን ለዩኤቲ ከዛስ ለፕሮዳክሽን ደግሞ አንድ ሰፓሬት ሰብስክሪፕሽን አደረጋችሁ ማለት ነው therefore ይሄኛው highly available እንዲሆን ማድረግ ትችላላችሁ ይሄኛው ግን ምንም ችግር የለው ማታ ማታ ላይ ያስፈልገኝ ይችላል ማለት ትችላላችሁ ማለት ነው ሌላው distinct የሆነ organizational structure set up ማድረግ ትችላላችሁ as I told you earlier HR marketing management IT አድርጋችሁ ማለት ነው billing purpose ይኖራችሁ ይሄ subscription
cost are aggregated ቀደም እንደነገርኳችሁ የዚህ ሁሉ cost aggregate ይደረጋል per min per account ማለት ነው አያችሁ የሁሉ ምን ያደርጋል አካውንቱ መጨረሻ ላይ ስንት ብር ነው በአጠቃላይ የወጣው በዚህ ወር ቢባል aggregate አድርጋችሁ ማግኘት ትችላላችሁ ማለት ነው ኦኬ ሊሚት ማድረግ ትችላላችሁ you know one ለምሳሌ HR 10 virtual CPU ብቻ ነው የሚያስፈልገው subscriptionው ይሄን እንደሚያክል ብላችሁ specifically ሊሚት ማድረግ ትችላላችሁ ማለት ነው አያችሁ አሁን ይሄ subscription based ነው በነገራችን ላይ ይሄን ስትማሩ እንደው አጀርን ብቻ እንድትማሩ ሳይሆን በላይፋችንም እንዲህ አይነት ነገር ማድረግ እንዳለብን ነው የሚያሳያችሁ you see why don't I have one rule and rule ኖሮ ለምን ለቤተሰቦቼ ዲስትሪቢዩት አላደርጋቸው you see you understand እንደዚህ ነው አክቹአሊ የተለመደው እኛ ሀገር እኮ አሁን አሁን እንደው እየጠፋ መጣን እንጂ you see አባት ዲፋይን ያደረገው ኖሮል እኮ it should be applied by kids ማለት ነው አይደል ያ ስለሆነ ነው መጣነው ስለዚህ እነዚህ ነገሮች ማድረግ አለብን ማለት ነው ማልቲፕል ኦፕሽኖች አሉ subscription ለመግዛት ቀድም እንደነገርኳችሁ ከዚህ በፊት እንደነገርኳችሁ you can start from free ከዛስ enterprise level agreement ድረስ መሄድ ትችላላችሁ enterprise የሚባለው አንድ ካምፓኒ internationally accepted የሆነ ካምፓኒ ትልቅ ካምፓኒ ቢኖር ያንና subscribe እናደርግበት mechanism ማለት ነው free accountው ቀድም ከዚህ በፊት ነግሬያችኋለሁ for 12 months popular free services ታገኛላችሁ አሁን እጠይቃለሁ ሁላችሁንም ማለት ነው አላችሁ አካውንት I need you guys to create an account Azure account ሊኖራችሁ ይገባል $200 credit ይሰጣችኋል for 30 days ከዛ በኋላ you pay as you go okay down አርጋችሁት ምንም አለ መከፈል ትችላላችሁ even አሁን እኔ መሰጣችሁን practice ስታደርጉ በራሱ በአንድ ወር ስለሆነ charge የሚያደርጋችሁ ለምሳሌ በወር 7 ብር ካላችሁ okay በአንድ ቀን 0.041 cents ነው charge የሚያደርጋችሁ ስለዚህ አንድ ቀን ረን የሚያደርግ service ትሰሩና የሚቀጥለው ቀን down ታደርጉታላችሁ so ምንም ሳትከፍሉ ማለት maximum የምትከፍሉት 10 ብር 20 ብር ነው ባንዶር ደግሞ 200% የሚሰጣችሁ እኔ ጋር እስከምቆያችሁ ድረስ ይሄን 200% መጠቀም ትችላላችሁ ማለት ነው። ማይክሮሶፍት ላይ ለምሳሌ ነን ፕሮፊት ሆነ ኦርጋናይዜሽን አማዞንም ላይ እንትን ሜምበርሺፕ ይሰጣችኋል ቤዝድ ኦን ዛት ሜምበርሺፕ ቪዥዋል ስቱዲዮ ማግኘት ትችላላችሁ ብዙ ፊቸሮች አሉ። ስለዚህ አጀር ሰብስክሪፕሽን የሚያስፈልገን ለዚህ ነው ማለት ነው። የሚቀጥለው ጊዜ ማኔጅመንት ግሩፕ የሚባል ኮንሰፕት አለ እሱን ኤክስፕሌን አድርግላችኋለሁ ማለት ነው።